ሰላም ጤና ይስጥልኝ እንደምን ቆያችሁ ውድ የአክፈን ቲዩብ ተከታታዮች ተካልኝ ነኝ ፈንዳሜንታልስ ኦፍ አካውንቲንግ 1 ሞዴል ኤግዛም ፓርት 2 ይዤላችሁ መጥቻለሁ ለዚህ ቲዩብ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ቤተሰብ የሆናችሁ ቪዲዮቹን ላይክ ሼር በማድረግ ለሌሎች ተደራሽ እንዲሆኑ አድርጉ ባለፈው ሳምንት ፓርት 1 ፈንዳሜንታልስ ኦፍ አካውንቲንግ ጠቅማችኋል ያልኳቸውን ጥያቄዎች እየመጥቼ ነበረ ከዛ የቀጠለ ፓርት 2 ዛሬ የምናየው ይሆናል እስከ መጨረሻ ድረስ አብራችሁን ቆዩ ወደ ጥያቄው ገባለሁ so question number 7 if beginning capital was 25000 ending capital 35000 and the owner's withdrawal were 23,000. The amount of net income or net loss for the period was dash ይለናል ጥያቄው beginning capital አለን 25000 ሰጥቶናል ending capital 37000 ሰጥቶናል owners withdrawal ወይም ለኮርፖሬሽን ዲቪደንድ እንደምንለው ነው ይሄ 23000 ሰጥቶናል ስለዚህ የዚህ ፔሪድ ኔት ኢንካም ወይም ኔት ሎስ ስንት ነው የሚለን ኪሳራ ወይም ተርፍ ካለ እሱ እንድናገኝ ነው የሚጠይቀን ሶ ይሄንን ለመስራት ምንድነው የምናደርገው ሌት ቢግኒንግ ካፒታል ኦኬ ኢንዲንግ ካፒታል ሶ ምን እናደርጋለን ኢንዲንግ ካፒታል ኦኬ አብረን እንስራው እስኪ ኢንዲንግ ካፒታል is equals to ምንድነው የምናደርገው ቢግኒንግ ካፒታል ኦኬ ቢግኒንግ ካፒታል ፕላስ ኦር ማይነስ እናደርጋለን እዚህ ጋር ኔት ኢንካም ኦር ኔት ሎስ okay minus ከሆነ net loss ነው ማለት ነው so plus net income then minus okay sorry plus if any sometimes additional investment ካለ additional investment እናደርጋለን so and then minus ምን እናደርጋለን withdrawal okay withdrawal እናደርጋለን withdrawal here we have withdrawal so beginning capital so net plus or minus net income or net loss plus additional investment minus withdrawal so begin ending capital ስንት ነው የሚያሳየን 37000 ነው የሚያሳየን ኦኬ 37000 ያሳየናል beginning capital capital balance at the beginning of the year so ያመቱ መጀመሪያ ላይ 25000 ነበረው ያመቱ መጨረሻ ላይ ደግሞ 37000 ነበረው ካፒታል ትርፍ ካለ በትርፍ ምክንያት ይጨምራል ኪሳራ ካለ ይቀንሳል ዲስትሪቢዩሽን ወይም ዊዝድራዋል ካለ ይቀንሳል ተጨማሪ ከባለቤቶች ኢንቨስትመንት ወይም ኦነርስ ፖኬት ኢንቨስትመንት ካለ ካፒታልም ይጨምራል የቢዝነሱ ካፒታል ይጨምራል ማለት ነው ኔት ኢንካም የምንፈልገው ምንድነውኛ ፕላስ ኦር ማይነስ ኤክስ ብለን ይላል ኤክስ ሚንስ net income ወይም net loss ይሆናል then additional investment information ስለሌለን so assume additional investment in this case 0 so minus withdrawal ስንታለን 23000 ነው የሚያሳየን ኦኬ 23000 ያሳየናል 23000 ዶላር ያሳየናል so now ምንድነው በቀላሉ 37000 ኦኬ 37000 is equals to 25000 okay 25000 minus እንት እናደርጋለን 23000 እናደርጋለን ላይክ ተርሞችን ነው እየወሰድኩ ያለው ዘን በሁለት መካከል ስንት ይመጣል ልዩነቱ 2000 ይመጣል so 37000 okay 25000 plus or minus x ይሆናል so the value of x እንት ነው sorry this one is not 25000 25000 ሲቀነስ 3000 ነው ስንት ይሆናል 2000 ብቻ ይሆናል ማለት ነው $2000 2000 ይሆናል so ወደዚህ ስናመጣው 37000 minus 2000 equals to 35000 the result is positive net income ነው ማለት ነው ኔጌቲቭ ቢሆን ኖሮ ሎስ ይሆን ነበር ፕላስ ኦር ማይነስ ያለው የሚመጣው ኔጌቲቭ ቢሆን ኖሮ ወይም ከሌፍት ሃንድ ሳይድ ያለው ቢያንስ ኖሮ ኔጌቲቭ ይመጣ ነበር ስለዚህ net income 35000 ይሆናል ማለት ነው we have to find here ምርጫው ላይ እንመልከት a net income 14000 b net income of 35000 so this is going to be the correct answer net loss 14000 net loss 35000 so በዚህ ጥያቄ መሰረት the answer is b question number 8 if a company is not sure as to which specific account receivable will be uncollectible specific account receivable will be
uncollectible. Which method will be used to account bad debt expense? If a company is not sure as to which specific account receivable will be uncollectible, if company እንደማይሰበሰብ ኦኬ አካውንት ሪሲቨብል ተሰብሳቢ ገንዘብ ማለት ነው ተሰብሳቢ ገንዘቦች እንደማይሰበሰቡ ኦኬ you see እንደማይሰበሰቡ እርግጠኛ ካልሆነ ነው የሚለው if a company not sure to which specific account receivable will be uncollected የትኛው ተሰብሳቢ ገንዘብ የተለያየ ደንበኛ ቢኖር የትኛው ተሰብሳቢ ገንዘብ እንደማይሰበሰብ እርግጠኛ ካልሆነ የትኛው ሜተር ተጠቅሞ ነው bad debt expense የሚመዘግበው ይላል ስለዚህ ሪከርድ የምናደርገው bad debt expense በሁለት መንገድ ነው either bad debt expense means ለደንበኞቻችን በብድር መልክ ሽያጭ ስንፈጽም ደንበኞች ገንዘቡን የተበደሩትን ብር በጊዜው ሊከፍሉም ላይከፍሉም ይችላሉ ስለዚህ ግን probability ሊኖር ይችላል ላይከፍሉ ይችላሉ ተብሎ የሚቀመጡ ከስተመሮች ሊኖሩ ይችላል due to different factor በተለያየ ምክንያት ስለዚህ ዘርፋቸውን ካወቅን ፋክተሮች አሉ እነዛን ላይሰበሰቡ ይችላሉ ብለን ያስቀመጥናቸው ገንዘቦች ወይም ከስተመሮች ካሉ የነሱን ገንዘብ ሪከርድ የምናደርግበት ሁለት መንገዶች አሉን አንዱ ዳይሬክት ራይት ኦፍ ሜተድ ነው ሁለተኛው አላዋንስ ሜተድ ነው ዳይሬክት ራይት ኦፍ ሜተድ basically apply የምናደርገው if the company is sure እርግጠኛ ከሆነ እንደማይከፍሉ እርግጠኛ ገንዘቡ እንደማይሰበሰብ እርግጠኛ ከሆነ ዳይሬክት ራይት ኦፍ ሜተድ ይሆናል so እዚህ ጋር ደግሞ የሚነግረን ምንድነው if the company is not sure ይላል so due to this reason A is not the answer ሁለተኛው allowance method ነው allowance method used to account for bad debt expenses allowance method basically is one of the method used to account for uncollectibles okay like ሰበሰቡ ይችላሉ ተብሎ ጥርጣሬ ያደረበት estimation ነው ይሄ እነዚህ እኛው ከስተመር ላይመልስ ይችላል ላይከፍል ይችላል ብለን estimate ስናደርግ የምንጠቀመው ይሆናል ማለት ነው ይሄ በዚህ ኬዝ ቢሆናል ማለት ነው allowance method መልስ ይሆናል ሌሎቹን እንመልከታቸው C እና D sales method እና balance sheet method እነዚህ ላይሰበሰብ ይችላሉ ተብሎ የተገመቱ አካውንቶችን estimate ምን ያክል ብር ላይሰበሰብ ይችላል የሚለውን estimate የምናደርግበት መንገድ እንጂ ራሱ ለኤክስፔንስ ወይ bad debt expense ወይ ማፍዳ ብለን መመዘገብ ሜተር አለ so sales method ካምፓኒው percentage of sales method ሊጠቀም ይችላል ወይም balance sheet method ነው ይሄ በሌላ በኩል percentage of receivable method ይባላል so እነዚህ ሌላ ሜተዶች ናቸው ምንድነው how much is amount of money that will not be uncollectible okay ላይሰበሰብ ይችላል የተባለው ብር ምን ያክል ነው ስለዚህ ካምፓኒው ወይ ሴልስ ሜተድ ሊጠቀም ይችላል ወይ ባላንስ ሺት ሜተድ ተጠቅሞ እስቲሜት ሊያደርግ ይችላል ያ አንዱ ሜተዶች ናቸው ስለዚህ ቢ ይሆናል ማለት ነው በዚህኛው question number 9 assume XYZ company purchase equipment for $280,000 only $180,000 are paid in cash okay only $180,000 are paid in cash and the remaining balance are to be paid in near future okay you see which one is true about the effect of transaction over accounting equation so we have to see this equation this question on over accounting equation so accounting equation የዚህ transaction effect ነው ስለዚህ accounting equation ካለን ቀጥታ ምንድነው የምናደርገው asset is equals to okay asset is equals to liability plus owner's equity ብለን ነው የምንሄደው ወይም ደግሞ ካፒታል ብለን እንሄዳለን ሶ የዚህ ትራንዛክሽን የትኛው አካውንቲንግ ኢኩዌሽን ላይ ነው ኢፌክት የሚኖረው ይላል ስለዚህ ኢፌክት ማለት ወይ አሴት ይጨምራል ይቀንሳል ወይ liabilityን ይጨምራል ይቀንሳል ወይ ደግሞ ካፒታል ይቀንሳል ወይ ይጨምራል ወይም ደግሞ ሁሉንም ሊነካ ይችላል ስለዚህ ድርጅቱ ምንድነው ያደረገው ኢኩዊፕመንት ገዛ ይላል በ280 ሺህ ኦኬ ስለዚህ ኢኩዊፕመንት ራሱ ምንድነው አሴት ነው ስለዚህ by default asset of the company increase ያደርጋል ማለት ነው ስለዚህ asset በዚህ ጊዜ ምን ይሆናል በኢኩዊፕመንት ይጨምራል ኦኬ ይጨምራል በስንት ነው የሚጨምረው በ280 ሺህ only 180,000 are paid in cash ይላል ስለዚህ ከ280 ሺህ እዚህ ጋር 280 ሺህ አለ ኦኬ ከ280 ሺህ ብር ውስጥ ከካምፓኒው ስንት ከፈለ ይላል 180 ሺህ ከፈለ ይላል ኦኬ and the remaining 100,000 100 ሺህ ምንድነው ማለት ነው liability ነው ይሄንን በደንብ ያዙ ስለዚህ አሁን 180 ሺህ ብር ካሽ ከፈለ
ኦኬ ካሽ ከፈለ የቀረው 100,000 ደግሞ በቅርብ ጊዜ እንደሚከፍል ነው የተስማማው። ስለዚህ ምን አለ ሊያቢሊቲ ያለው ማለት ነው እዳ አለበት። ሶ በአንድ በኩል 280,000 የሚገመት ንብረት እየተቀበለ ነው። ስለዚህ የካምፓኒው አሴት ይጨምራል። በሌላ በኩል ደግሞ ካሽ ቆጥሮ እየከፈለ ስለሆነ አሁንም አሴት ይቀንሳል። ስለዚህ 280,000 አሴት ይጨምራል፣ 180,000 ካሽ ይቀንሳል። ኢኩዊፕመንትም አሴት ነው፣ ካሽም አሴት ነው። ስለዚህ ሁለት ጊዜ አፌክት ይደረጋል በዚህ ትራንዛክሽን። አሴት በ280,000 ይጨምራል፣ ደግሞ እንደገና በ180,000 ይቀንሳል። ኔት ኢፌክቱ ባልተጠየቅነው የተጠየቅነው ግን የትኛውን አካውንት ነው አካውንት ኢኩዌሽን ኢፌክት አለው ነው የሚለን። ስለዚህ ላያቢሊቲ በስንት ይጨምራል? በ100,000 ይጨምራል። በዚህ ትራንዛክሽን መሰረት ኦነርስ ኢኩዊቲ አፌክት አይደረግም ማለት ነው። አፌክት አይደረግም። ወደ ምርጫ እንምጣ። ኤ ኢንክሪዝ አሴት ባይ 208,000 ኦኬ ራይት። ላያቢሊቲ ኢንክሪዝ ዲክሪዝ ባይ 180,000 ሶ ሮንግ። ስለዚህ በዚህ ምክንያት ብቻ ምርጫው ውድቅ ይሆናል ማለት ነው። ስለዚህ አሴቱ በ280,000 ይጨምራል፣ ትክክል ነው። ላያቢሊቲ በ180,000 ይቀንሳል፣ አይደለም፣ አይሆንም። ስለዚህ ወደ ቢ እንሄዳለን። አሴት ኢንክሪዝ by 100,000 asset decrease by 180,000 okay this one's right 180,000 ይቀንሳል because ካሽ 180,000 እየከፈለ ስለሆነ ይቀንሳል። ግን በ100,000 ሳይሆን በ280,000 ነው አሴት እየጨመረ ያለው። አንድ ጊዜ በ280,000 ደግሞ እንደገና በ100,000 ነው። ስለዚህ አሁንም ይሄ ምን ይሆናል? ኦነር ሴኩሪቲም በ280,000 ይቀንሳል ይላል። ስለዚህ ኢፌክት የለውም ብለናል፣ ኤክስ ይሆናል ማለት ነው። ኦነር ሴኩሪቲ ኢንክሪዝ ባይ 208,000 and asset decrease by 280,000 no effect on liability ይላል። this one is also incorrect 100,000 liability ያለበት አሴቱ በ280,000 አይቀንስምም፣ ይጨምራል። ኦነር ሴኩሪቲ ላይም ኢፌክት የለውም ብለናል። ዲ እንመጣለን። እንግዲህ መጨረሻ ምርጫችን ዲ ይሆናል። no effect on owner security no effect on owner security okay right asset increase by 280,000 okay right and decrease by 180,000 right liability increase by 100 right ስለዚህ ምን ይሆናል? ይሄ ዲዮናል ማለት ነው። ምክንያቱም በ280,000 ሲገዛ 280,000 የሚያክል ንብረት ነው በኢኩዊፕመንት መልክ የተቀበለው። እንደገና 280,000 እየከፈለ ነው፣ ካሽ ነው፣ አሴት። ስለዚህ ይቀንሳል። ያልተከፈለ ብርም ስላለ እዳ አለበት ማለት ነው። በ100,000 ይጨምርበታል። እዳ ዲ ነው ማለት ነው የሚሆነው። ኦኬ እንቀጥል። 10ኛ which one of the following is correct about sequential preparations of financial statement ኦኬ ጥያቄ ፋይናንሻል ስቴትመንት ስናዘጋጅ ኦርደር አሉ። 4 የፋይናንሻል ስቴትመንቶች አሉ ወይም ደግሞ የፋይናንስ ሪፖርቶች አሉ። እነዚህ የፋይናንስ ሪፖርት ስናዘጋጅ ሲኩዌንስ አላቸው፣ ኦርደር አላቸው። አንዱ ከአንዱ ቀድሞ የማይመጣበት ሲቹዌሽን አለ። ስለዚህ መጀመሪያ መዘጋጀት ያለበት ምንድነው? እሱን ማወቅ አለብን። ሰው ምርጫውን እያየን አብረን እስኪ እናብራራለን። ሰው ኤ ኢንካም ስቴትመንት ይለናል። ኦኬ ኤቭሪ ፋይናንሻል ስቴትመንት ኦልዌይስ ስታርት ፍሮም ኢንካም ስቴትመንት። የግድ ነው ከኢንካም ስቴትመንት ነው የሚጀምረው። ምክንያቱም ኢንካም ስቴትመንት ምንድነው? ሊስት ኦፍ ሬቨኒው ኤንድ ኤክስፐንሰስ፣ የተለያዩ ገቢዎች እና የተለያዩ ወጪዎች ልዩነት ነው ኔት ኢንካም ወይም ኔት ሎስ ብለን ሪፖርት የምናደርገው። ስለዚህ መነሻችን ምን ይሆናል? ኢንካም ስቴትመንት ይሆናል። ቀጥሎ የሚመጣው ባላንስ ሺት ነው። ባላንስ ሺት ስቴትመንት አሴት ሊያቢሊቲ እና ካፒታል ነው። አሁን ዝም ብለን ኢንካም ስቴትመንት ለምን ይቀድማል እንኳን ብንባል ባላንስ ሺት ውስጥ ማን አለ? ካፒታል አለ። ካፒታል ደግሞ በኢንካም ስቴትመንት አፌክት ይደረጋል። በኢንካም ስቴትመንት ስላችሁ በሬቨኒው ምክንያት አፌክት ይደረጋል፣ በኤክስፔንስ ምክንያት አፌክት ይደረጋል። ኦቨርኦል ኢፌክቱ ግን በኔት ኢንካም ምክንያት ወይም በኔት ሎስ ምክንያት ካፒታል አፌክት ይደረጋል። ኔት ኢንካም ካለ ካፒታል ይጨምራል፣ ሎስ ካለ ካፒታል ይቀንሳል። ስለዚህ ኢንካም ስቴትመንት ላይ ያለውን ሪዛልት ሳናውቅ ባላንስ ሺት ሄደን ማዘጋጀት አንችልም ማለት ነው። አንችልም። the next ሞ የሚሆነው ማነው? ኦነርስ ኢኩዊቲ ነው። ሲ ኦነርስ ኢኩዊቲ ስቴት ሰው ባላንስ ሺት ይሄ ፍሎው ትክክል ነው እየሄደ ያለው። ስለዚህ ባላንስ ሺት the next statements of owner security ይላል። you see once we prepare statements of balance sheet ወይ financial position ካዘጋጀን በኋላ statements of owner security እንላለን። you see balance sheet ውስጥ ማን አለ? አሴት አለ፣ liability አለ፣ owner security ወይ ካፒታል አለ። እንደገና እንሄድና statements of owner security እንላለን። የቼንጂንግ ካፒታል የምናሳየው ነው። beginning capital plus net income minus net loss additional investment plus እናደርጋለን then dividend ኢንዲንግ ካፒታል የምንሰራበት ቦታ ነው። ሶ ባላንስ ሺት ውስጥ ያለው ካፒታል ወደዛ እንወስደዋለን ማለት ነው። ስቴትመንትስ ኦፍ ኦነር ሴኩሪቲ በዚህ ፍሎው ለመጨረሻ ማን እናዘጋጃለን? ስቴትመንትስ ኦፍ ካሽ ፍሎው ነው። ይሄ ካሽ ፍሎው የካምፓኒውን የገንዘብ ፍሰት ነው የሚያሳየው።
cash flow from operating activity, cash flow from financing activity, cash flow from investing activity ብለን ወደ ድርጅቱ የሚመጣና ከድርጅቱ የሚወጣውን የገንዘብ እንቅስቃሴ ያሳያል። ስለዚህ ይሄኛው ፍሎ ትክክል ስለሆነ ለዚህ ጥያቄ ኤ ነው የሚሆነው ማለት ነው። ሶ ቢ ኢንካም ስቴትመንት ይላል፣ ስቴትመንትስ ኦፍ ኦነርስ ኢኩዊቲ አይደለም። ሲም ኢንካም ስቴትመንት፣ ስቴትመንትስ ኦፍ ኦነርስ ኢኩዊቲ፣ ባላንስ ሺት ነው። እንዲ ስቴትመንትስ ኦፍ ኦነርስ ኢኩዊቲ፣ ኢንካም ስቴትመንት፣ ባላንስ ሺት እያለ ይላል፣ አይሆንም ማለት ነው። ሶ ኤ ይሆናል ለዚህ ጥያቄ። 11ኛ which of the following is or are not external users of accounting information provided by particular organization? Okay, so the end result of accounting is preparations of financial statement አይደለ? የመጨረሻ አካውንቲንግ ስራ ምንድነው? ፋይናንሻል ስቴትመንት ማዘጋጀት ነው። ፋይናንሻል ስቴትመንት የሚዘጋጅ ከሆነ ደግሞ የዚህን የፋይናንስ ሪፖርት ተጠቃሚ አሉ። እነዚህ ለሁለት ዩዘሮች ነው የሚያዘጋጀው። ሰው ሁለት አይነት ዩዘር አለን። ስለዚህ ቀለል አድርገን ለማየት አንደኛው ኢንተርናል ዩዘር ብለን እንወስደው ነው አይደለ? ኢንተርናል ዩዘርስ ብለን እንወስዳቸዋለን አይደል? ሁለት ዩዘሮችን ብናይ ዩዘር ኦኬ፣ ኢንተርናል እና ኢንተርናል ኤንድ ኤክስተርናል ዩዘርስ ኦፍ ፋይናንሻል ኢንፎርሜሽን ነው ብንለው። ስለዚህ ኢንተርናል ዩዘር የምንላቸው በካምፓኒ ውስጥ በራሱ በድርጅት ውስጥ ከታች እስከ ላይ በተለያየ የስራ ዘርፍ በኃላፊነት የሚሰሩ ሊኖሩ ይችላሉ። ኤምፕሎይ ሰራተኞች ሙሉ ጨምሮ ቺፍ ኤግዜኪዩቲቭ ሊሆን ይችላል፣ ፕሬዚዳንት ብለን የምንጠራቸው ሊሆን ይችላሉ፣ ቫይስ ፕሬዚዳንት ሊኖሩ ይችላሉ። ላይክ እንደዚህ የማርኬቲንግ ቫይስ ፕሬዚዳንት፣ ፋይናንስ ፕሮዳክሽን ሊሆን ይችላል። ኦር ከዛ በታች ዲፓርትመንታል ሌቭል ሊኖሩ ይችላሉ። within the company ሆነው የዛን የካምፓኒ ፋይናንሻል ኢንፎርሜሽን ለዲሲሽን ሜኪንግ ፐርፐስ ስለሚጠቀሙ እነሱን ዩዘሮች ኢንተርናል ዩዘር እንላቸዋለን። ኤክስተርናል ከሆኑ ደግሞ እነዚህ ዩዘሮች ከካምፓኒ ውጪ ግን የካምፓኒው መረጃ የሚፈልጉ ናቸው። ቤስት ኤግዛምፕል ብለን ለመውሰድ ለምሳሌ ጋቨርንመንት ነው። መንግስት በዋናነት ክትትል ያደርጋል። የእያንዳንዱን ካምፓኒ ፋይናንሻል ኢንፎርሜሽን ይፈልጋል። ቢኮዝ ጋቨርንመንት ኮሌክት ታክስ ፍሮም ኤቭሪ ኦርጋናይዜሽን። ባንክ ሜቢ ሊሆን ይችላል። ባንኮች እንደዚህ የኤክስተርናል ዩዘር ናቸው። ቢኮዝ በተለይ ድርጅቱ የብድር አገልግሎት የሚፈልግ ከሆነ የፋይናንስ አፈጻጸሙን ፋይናንሻል ስቴትመንት ማቅረብ ግድ ስለሆነ ኦዲትድ ፋይናንሻል ስቴትመንት ኦፈር ያደርጋል። ስለዚህ እንደ ዩዘር እንወስዳቸዋለን። ሌሎች ይኖራሉ። ካስተመር ሊኖር ይችላል፣ ሳፕላየር ሊኖር ይችላል። ኦኬ፣ ሌሎች ኢንቨስትመንት ክሬዲት ፕሮቫይደርስ ሊኖሩ ይችላሉ። እነዚህ ዲሲሽን ሜከርስ ኤክስተርናል ዩዘር ብለን እንወስዳቸዋለን። ስለዚህ በዚህ ጥያቄ መሰረት የድርጅት ኖት ኤክስተርናል ዩዘር ያልሆነ የትኛው ነው ይላል። ኦኬ፣ ኤ ፌደራል ኢንላንድ ሬቨኒው ኦቶሪቲ ዲው ቱ ታክስ፣ ያው አንዱ የጋቨርንመንት አካል ነው። የፌደራል የሀገር ውስጥ የገቢዎች አውቶሪቲ ላይ ወይም ባለስልጣን ነው የሚለው። ስለዚህ ኤክስተርናል ነው፣ ከድርጅቱ ውጭ ነው ያለው። ሴልስ ማኔጀር የማርኬቲንግ ላይ የሚሰራ ነው የሚለው። ሴልስ ማኔጀር የካምፓኒ ውስጥ ነው፣ ስለዚህ ኢንተርናል ነው። ቢ ፖቴንሻል ኢንቨስተር አቅም ያላቸው ኢንቨስተሮች ወይም ደግሞ እዛ ድርጅት ላይ ኢንቨስት ለማድረግ ፍላጎት ያሳዩ ዛሬ ኤክስተርናል። ዲ ባንክ ሲላል ኤክስተርናል። ስለዚህ ኤክስተርናል ያልሆነ የትኛው ነው የሚለን ሴልስ ማኔጀር ይሆናል። ኢንተርናል ዩዘር ብለን እንወስደዋለን። ሲ ይሆናል ማለት ነው። the next 12 company XYZ has account receivable of 50,000 at the beginning of the year. During the year credit sales amounted to 200,000 and cash collection from customer were 180,000. If there were no write-offs or other adjustment, what is the ending balance of accounts receivable? I think this one is straightforward. ቀጥ ያለ ጥያቄ ይመስለኛል። ምንም ኮምፕሌክስ አይደለም። ካምፓኒ ኤክስ ዋይ ዜድ ምን አለው ይላል? አካውንት ሪሲቨብል አለው። መቼ? at the beginning of the year. ኦኬ፣ ሶ ክሊር ለማድረግ ቲ አካውንት ብጠቀም I think it will be more understand ታደርጋላችሁ ብዬ አስባለሁ። ስለዚህ ቲ አካውንት ከፍተን ቲ አካውንት ከፍተን ብለን አካውንት ሪሲቨብል ብለን ይሄንን ብንጽፍ የአመቱ መጀመሪያ ላይ 50,000 ያለው ይላል። ኦኬ፣ 50,000 ያለው አለ። እንደገና ክሬዲት ሴልስ በአመት ውስጥ እንደገና ሽያጭ ፈጽሟል ይላል። ስለዚህ ስንት ሸጠ ይላል? 200,000 አመት ውስጥ ካምፓኒው 200,000 ሽያጭ ፈጽሟል ይላል። ስለዚህ 200,000 ከሸጠ አጠቃላይ
ስንት ይኖረዋል ማለት ነው? 50,000 ነበረው። ኦኬ እንደገና 200,000 ሽያጭ ፈጸመ ይላል። የምንድነው አካውንት ሪሲቨብል ነው ያልኳችሁ። እንደገና ስንት ሰበሰበ ይላል? 180,000 የሚያክል ሰብስቧል ይላል። ስለዚህ ተሰብሳቢ ገንዘብ ይቀንሳል ማለት ነው። ስለዚህ ምንም አይነት አጀስትመንት የለም። ያልተሰበሰበ የሚል ከፕሪቪየስሊ የመጣ ምንም ኢንፎርሜሽን ስለሌለ ያልተሰበሰበው at the end of the year ያልተሰበሰበው ስንት ነው ነው። በአደብት ኤክስፔሪንስ ምናምን አጀስትመንቶች የሉም እዚህ ጋር። ስለዚህ ያልተሰበሰበው ስንት ነው ነው የሚለን። በቀላሉ ይሄን ምን ማድረግ እንችላለን? 250,000 አለ። ኦኬ 250,000 ዘን 180,000 የሚያክል ሲሰበሰብ ያልተሰበሰበው ስንት ይቀራል ማለት ነው? ኦኬ 70,000 የሚያክል ይቀራል ማለት ነው። ያልተሰበሰበ ሰው ይሄ በዚህ መሰረት ምን ይሆናል? ኤ ይሆናል ማለት ነው። 12ኛ ጥያቄ ኤ ይሆናል ማለት ነው። ኦኬ ይሄንን ማየት እንችላለን። ዘን ነምበር 13 13ኛ which of the following best describe the allowance for doubtful account? which of the following best describe the allowance for doubtful account? which of the following best describe allowance for doubtful account? you see አፍዳ ብለን የምንወስደው ነው allowance for doubtful account። ይሄንን የአፍዳ ኮንትራ ቱ አካውንት ሪሲቨብል ነው። ኮንትራ ነው አፍዳ ማለት allowance for አፍዳ ብዬ ነው የምለው። አፍዳ ወይም ደግሞ allowance for doubtful account it is a contra to receivable. a contra to receivable means ሁልጊዜም ሪሲቨብል ባላንስ ሺት ላይ at net realizable value ሪፖርት ስለሚደረግ the amount of AFDA must be deductible መቀነስ አለበት። ይህ ልክ accumulated depreciation የፊክስድ አሴት ኮንትራ አካውንት ወይም ኦፍሴቲንግ አካውንት ነው ስንል አፍዳም ለሪሲቨብል ኦፍሴቲንግ አካውንት ነው ወይም ደግሞ ይቀንሰዋል ማለት ነው። አፍዳ ዞሮ ዞሮ በብድር ከተሸጡ ጠቅላላ ሽያጮች ውስጥ ላይሰበሰቡ ይችላሉ ተብሎ ኤክስፔክት የሚደረጉ ወይም ኤስቲሜት የሚደረጉ አማውንቶች ናቸው አፍዳ። ስለዚህ ቤስት ዲስክራይብ የሚያደርገው የትኛው ነው ይላል። ኤ it represent the total amount of account receivable expect to be collected ይላል። it's not expect to be collected። ስለዚህ estimate total amount of account receivable expect to be ሊሰበሰብ የሚችል እያለ ነው አይደለም። ሊሰበሰብ የሚችል ከሆነ ራሱ receivable ነው። B it is estimates of portion of account receivable that is expect to be uncollectible. C it is recorded when specific account is identified as uncollectible. So D እንመልከት it represent the portion of account receivable that is already being collected in cash or የተሰበሰበ already cash ነው ምንም አይነት so D ካንሰል እናድርግና best describe የሚያደርግ ነው የሚለው። so በዚህ ኬዝ መልሱ የሚሆነው B ነው። it is estimates of portion of account receivable that is expect to be uncollectible ላይሰበሰብ ይችላሉ ተብሎ የተገመቱት ናቸው። ግን ሲ ላይ ያለው ለምሳሌ ሊያሻማን ይችላል። it is recorded when specific account is identified as uncollectible. so የሆነ አካውንት እንደማይሰበሰብ ተደርጎ ከተለየ ኦኬ ስፔሲፊክ የሆነ አካውንት አለ የሆነ ካስተመር ኤ የሚባል ቢኖር እንደማይሰበሰብ ከለየን ራሱ ምንድነው bad debt ብለን ነው የምንወስደው። ኦኬ estimated amount as already uncollectible specific account identified as uncollectible bad debt ብለን እንመዘግበዋለን። ስለዚህ best describe አድርጉ ስለሚለን it is an estimate of portion of account receivable that is expected to be uncollectible B ይሆናል ማለት ነው። Number 40 what is the difference between factoring and account receivable financing? I think let me tell you about factoring. እነዚህን ትንሽ እናያቸው ወደ ምርጫ እንገባለን አይተን። ፋክተሪንግ አንዳንዴ አካውንት ሪሲቨብልን እንደ ማስያዣነት ልንጠቀም እንችላለን። ስለዚህ ፋክተሪንግ ፒሌጂንግ ሪሲቨብል ፋይናንሲንግ አንዱ ሜካኒዝሞች ናቸው። ግን እዚህ ጋር የሚነግረን ምንድነው ፋክተሪንግ እና አካውንት ሪሲቨብል ፋይናንሲንግ ልዩነቱ ምንድነው ነው የሚለን። ፋክተሪንግ just selling receivable you see selling your receivable the amount of money to be collected from your customer ራሱ ከደንበኞቻችን የሚሰበሰቡ ተሰብሳቢ ገንዘቦችን ለፋይናንስ ተቋማት ወይም ገንዘብ ለማግኛ ነው ዞሮ እሱን ለሶስተኛ ወገን መሸጥ ማለት ነው። ሶ የሚሰበሰብ ብር አለን somewhere የሆነ ቦታ ሰው ጋር የሚሰበሰብ ብር አለን ያንን ብር ሌላ ሰው እንዲሰበስበው አድርገን ሊሆን ይችላል ወይ እኛ ሰብስበን ሊሆን ይችላል። ይሄ ፋክተሪንግ ሁለት አይነት ነው with recourse without recourse ይላል። ራሱ የፋክተር ሴለሩ ፋክተሪንግ ሴለሩ ባየር አለ። በዚህ ጊዜ ፋይናንስ ብድር የሚያበድሩን አካላት ገዢ ይሆናሉ። ተሰብሰኛ ከሰዎች ምን ሰበስበው ብር አለን
ስለዚህ እሱን እንሸጥላቸውና ብራውን ይሰጡናል ማለት ነው። ግን ባለን አግሪመንት መሰረት ዊዝ ሪኮርስ እና ዊዛውት ሪኮርስ ሊሆን ይችላል። ያ የተሰብሳቢ ገንዘብ ወይም የሚከፍለው ባየር ገንዘቡ መክፈል ባይችል ቢቀር ፌል ቢያደርግ ከተጠያቂነት አንጻር ነው ዊዝ ሪኮርስ ዊዛውት ሪኮርስ ይላል። ዊዝ ሪኮርስ ከሆነ ያው የራሱ ቀድሞ ሪሌሽንሽፕ ያለው አሁን እየሸጠ ያለው አካል ኃላፊነት ይኖረዋል። ፌል የሚያደርግ ከሆነ ይከፍላል ማለት ነው። ዊዛውት ሪኮርስ ከሆነ ግን ፋይናንስ ካምፓኒው ራሱ ቀጥታ ከዛ ከስተመር የሚሰበስብበት ሁኔታ ነው ያለው። ሰው ወደ ጥያቄ ይሄ አካውንት ሪሲቨብል ፋይናንሲንግ ግን ከፒሌጂንግ ጋር ተመሳሳይነት አለው። ፒሌጅ እና አካውንት ሪሲቨብል ፋይናንሲንግ ይሄኛው አካውንት ሪሲቨብል ፋይናንሲንግ ጀስት ሪሲቨብል ዩዝድ አዝ አ ኮላተራል እንደ ማስያዣ ማድረግ ነው። መሸጥ ማለት ሳይሆን እንደ ማስያዣ ነው። ፒሌጂንግ ከሆነ ግን ኤኒ ካይንድ ኦፍ አሴት ሊሆን ይችላል። ፒሌጅ የምናደርገው ኢንቨንተሪ ሊሆን ይችላል። ሌሎች አሴቶችን እንደ ማስያዣ ተጠቅመን ገንዘብ ከፋይናንስ ተቋማት ስንወስድ ፒሌጂንግ ይሆናል። ሰው የሁለቱ ዲፈረንስ ነው የጠየቀን። ኤ ፋክተሪንግ ኢንቮልቭ ሴሊንግ ኦፍ አካውንት ሪሲቨብል ቱ ሰርድ ፓርቲ። ፋክተሪንግ ኢንቮልቭ ሴሊንግ ኦፍ አካውንት ሪሲቨብል ቱ ሰርድ ፓርቲ ዋይል አካውንት ሪሲቨብል ፋይናንሲንግ ኢንቮልቭ ዩዚንግ አካውንት ሪሲቨብል አዝ ኤ ኮላተራል ፎር ኤ ሎን። ዲስ ጎይንግ ቱ ቢ አንሰር። ይሄ ነው ሊሆን የሚችለው። እስኪ ሌሎችን እንመልከት። ቢ ፋክተሪንግ ኢንቮልቭ ኤክስቴንዲንግ ክሬዲት ቱ ካስተመር while account receivable financing involve collecting cash from customer. No. Factoring is a method of estimating bad debt, while account receivable financing is a method of estimating credit sales. No. Factoring is a method of calculating the allowance for doubtful account, while account receivable financing is a method of calculating the account receivable turnover ratio. So ቀደም ብዬ እንዳወራሁት ፋክተሪንግ ማለት ሪሲቨብልን ለፋይናንስ ተቋማት ሲሸጠን ገንዘብ የምናገኝበት መንገድ ነው። ስለዚህ በዚህ ዴፊኒሽን ወይም ሚኒንግ ኤ ኳሊፋይ ያደርጋል ማለት ነው። ኤ ኢዝ አንሰር። Number 50, which inventory costing method assumes that cost of goods sold is based on the most recently purchased inventory? Which inventory costing method assumes that the cost of goods sold is based on the most recently purchased inventory? ስለዚህ ፊፎ ሊፎ ዌይትድ አቨሬጅ እና ስፔሲፊክ አይደንቲፊኬሽን እነዚህ ሜተድ ኦፍ ኮስቲንግ ኢንቨንተሪ ናቸው። ኦፍ ኮርስ አይኤፍአርኤስ ኦልሬዲ ሪሙቭ ዘ ዩዝ ኦፍ ሊፎ ካምፓኒዎችን አድቫይዝ አያደርገውም እንዲጠቀም። ግን የትኛው ኢንቨንተሪ ሲስተም ነው ኮስት ኦፍ ጉድስ ሶልድን ሲመዘግብ በቅርብ የገዛውን ኢንቨንተሪ ቤዝድ ኦን ሞስት ሪሰንትሊ ፐርቼዝ ነው የሚለው። ስለዚህ መጀመሪያ ፊፎ ብናይ ፊፎ ፈርስት ኢን ፈርስት አውት ነው። the most recent purchase cost of goods sold ካልኩሌት በምናደርግበት ጊዜ ፊፎ ላይ ለምሳሌ ቀድሞ የተገዙ ቀድሞ ይሸጣሉ ነው ብሎ የሚያስቀምጥልን። ቀድሞ የተገዛው earlier one, you see earlier one ቀደም ብሎ የተገዙ አሁን የሚሸጡ ከሆነ the most recently purchased items are assumed as ending inventory ይሆናል ማለት ነው። ሊፎ ላይ ስንመጣ ግን ላስት ኢን ፈርስት አውት ነው የሚሆነው። ሪሰንትሊ ፐርቼዝ አይተምስ አር አሲም ቱ ቢ ሶልድ ነው። ኮስት ኦፍ ጉድ ሶልድ ማለት ደግሞ የተሸጡ እቃዎች ኮስታቸው ስለሆነ አይ ቲንክ ዚስ ዋን ኢዝ ጎይንግ ቱ ቢ ዘ አንሰር። ስለዚህ ላስት ኢን ፈርስት አውት ይላል። ሪሰንትሊ ፐርቼዝ አሁን በቅርብ የተገዙ እቃዎች ካሉ ቀድሞ ከተገዙት አስቀድመን የምንሸጠው በቅርብ የተገዛው ነው የሚሆነው። ይሄ ማለት የተሸጡ እቃዎች በቅርብ ከተገዙ አይተሞች ስለሆነ አሁን በቅርብ የተገዙ አይተሞች ወደ ምን ይቀየራሉ? ወደ ኮስት ኦፍ ጉድ ሶልድ ይላል። C weighted average cost ይላል። this is average of the two ነው። last in first out ሚለር average of see the inventory purchase ነው። specific identification ሌላኛው ሜተድ ነው። this one is used by large company with expensive products. okay ውድ የሆኑ እቃዎች ትላልቅ ድርጅቶች ሲሆኑ ለእያንዳንዱ አይተም እያንዳንዱ በልዩነት በእያንዳንዱ አይተም ለብቻ ተለይቶ ላይክ እንደ መኪና አይነት ሲኖር እያንዳንዱ ኮስት አይደንቲፋይ ይደረግና ታግ ተደርጎ ለየብቻ ይመዘገብለታል ማለት ነው። So በዚህ ሁኔታ ምን ይሆናል? B is going to be the answer. last in first out ይሆናል ማለት ነው። last in first out LIFO. D number 16 what does the term cash equivalent refers to in accounting? the cash and cash equivalent cash እና cash equivalent ልዩነት አለው። አሁን የተጠየቅነው ምንድነው? ካሽ ኢኩቫለንት ማለት በራሱ ምን ለማለት ነው? አካውንቲንግ እያለ ነው። ካሽ ኢኩቫለንት ማለት ምንድነው? this is cash equivalents are sometimes items that are assumed as cash equivalent based on their liquidity ነው።
based on the liquidity. Short-term investment with maturity period of no more than 3 months. በዚህ ከ90 ቀን ወይም ከ3 ወር የማይበልጡ አይተሞች ናቸው። ምን ማለት ነው የማይበልጡ? በ3 ወር ውስጥ ወይም በ90 ቀን ውስጥ ወደ ካሽ የመቀየር እድል ያላቸው አይተሞች ናቸው። ካሽ ኢኩቫለንት ተብሎ የሚወሰዱ ካሽ ኢኩቫለንት ተብሎ ይወሰዳሉ። ሶ ካሽ አይደሉም ግን probability to be converted into cash high ነው። በ3 ወር ውስጥ የሚቀየሩ ከሆኑ ምን ይሆናል? ካሽ ኢኩቫለንት ብለን እንወስዳለን። ሶ ኤን ስናይ ካሽ ኦን ሃንድ ይላል። ካሽ ኦን ሃንድ ራሱ ካሽ ነው። ቢ ሾርት ተርም ሃይሊ ሊኩዊድ ኢንቨስትመንት ዛት አር ኢዚሊ ኮንቨርቲብል ኢንቱ ካሽ። ዩ ሲ ሾርት ተርም ሃይሊ ሊኩዊድ ኢንቨስትመንት ዛት አር ኢዚሊ ኮንቨርቲብል ኢንቱ ካሽ። ቤስት ኤግዛምፕል ለምሳሌ ትሬዠሪ ቢል መውሰድ እንችላለን። ትሬዠሪ ቢል ኢዝ ካሽ ኢኩቫለንት which is not assumed to be long term investment ረጅም ጊዜ አይቆይም። ብዙ ጊዜ 90 ቀን የሚቆይ ነው። በ90 ቀን ውስጥ ወደ ካሽ ቢቀየር ከሆነ ካሽ ኢኩቫለንት ብለን እንወስዳለን። account receivable is not cash equivalent, rather it is current asset, most liquid asset next to cash ብለን የምንወስደው ነው account receivable. the long term investment fixed asset ነው። current assetም አይደለም ካሽም አይደለም ካሽ ኢኩቫለንትም አይደለም። ሎንግ ተርም ኢንቨስትመንት ፊክስድ አሴት ነው። ስለዚህ በዚህ ጥያቄ መሰረት ካሽ ኢኩቫለንት ማለት ምን ማለት ነው? ሾርት ተርም ኢንቨስትመንት ሃይሊ ሊኩዊድ ኢንቨስትመንት ዛት አር ኢዚሊ ኮንቨርቲብል ኢንቱ ካሽ ነው። ኤግዛምፕል ጨምረን ማየት እንችላለን። ላይክ ትሬዠሪ ቢል፣ መኒ ማርኬት ፈንድ፣ ኮሜርሻል ፔፐርስ አር ቤስት ኤግዛምፕልስ ኦፍ ካሽ ኢኩቫለንት ናቸው። Number 70, a business has the following data for the month. A business has the following data for the month. Beginning inventory of 10,000. Okay, beginning inventory of 10,000. Purchase 30,000. Freight in hand 1,000 and ending inventory 50,000. What is the cost of goods sold for the month? Cost of goods sold. So the cost of goods sold. ምን አድርጋችሁ የምንፈልግ ትችላላችሁ? So cost of goods sold in this case. Cost of goods sold is equals to cost of merchandise available for sale minus ending inventory. Then now በደንብ እንየው እስኪ cost of merchandise available for sale ምን ማለት ነው? Cost of merchandise available for sale means beginning inventory plus cost of goods purchase ብለን ነው የምንወስደው። እስኪ በተንተን አድርገን ነው cost of goods purchase ማለት ምን ማለት ነው? net purchase plus freight in ወይም ደግሞ transportation ብለን transportation in ወይም freight in ብለን እንይዘዋለን። net purchase ማለት ምን ማለት ነው? purchase minus purchase discount minus purchase return and አልናት አቢንሲ this is እንዴት በታተና እንዳየ ነው። ሶ ይሄንን እንዲ ይመቻችኋል። ጥያቄዎች በተለያየ መንገድ ሲመጡ እነዚህን ካወቃችሁ በደንብ ይገባችኋል። ሶ ኔት ፐርቼዝ በዚህ ጊዜ ከዚህ ልጀምርና ኔት ፐርቼዝ ዲስካውንት እና ፐርቼዝ ሪተርን አልዋንስ ስለሌለ ሁለቱንም ዜሮ አድርገን ማሰብ ስላለብን ኔት ፐርቼዝ ኤግዛክትሊ ከማን ጋር እኩል ይሆናል? ከፐርቼዝ ጋር እኩል ይሆናል ማለት ነው። ቢኮዝ ፐርቼዝ ማይነስ ፐርቼዝ ዲስካውንት ማይነስ ፐርቼዝ ሪተርን አልዋንስ ኔት ፐርቼዝ ነው ካልን purchase discount እና purchase return allowance information ስለሌለ ዜሮ አድርገን እንይዛለን። ሶ ኔት ፐርቼዛችን በዚህ ጊዜ ስንት ይሆናል? 30,000 እዚህ ጋር ያሳየናል። you see net purchase ስንት አለ? 30,000። cost of good purchase ምንድነው ያለ ነው? net purchase plus transportation ነው። ስለዚህ እንምጣና ወደዚህ cost of good purchase costs of good purchase equals to purchase ስንታለን 30,000 plus transportation ወይም freight in ስንታለን 1,000 so this give us 31,000 cost of good purchase ስንት ሆነ 31,000 then ወደዚህ እንመለስና cost of merchandise or cost of goods available for sale ለሽያጭ የቀረቡ ዕቃዎች በእጃችን የነበረ ሲጨመር ተጨማሪ ተገዛለ። ስለዚህ በምንገዛበት ጊዜ any transportation cost related to purchasing that inventory should be included into the cost of inventory መጨመር ስላለበት ነው ትራንስፖርቴሽንን ይጨመራል። ስለዚህ beginning inventoryያችን ስንት ይሆናል? beginning inventory ስንት አለን የሚያሳየን 10,000 አለን። ስለዚህ cost of good purchase cost of goods or merchandise
merchandise available for sale is equals to beginning inventory አይደል ያልነው beginning inventory ስንት አለን 10000 plus cost of good purchase ስንት አግኝተናል 31000 አለ 31000 አጠቃላይ ስንት ይመጣል 41000 ለሽያጭ ይቀርባል ማለት ነው ጠቅላላ ናው መጨረሻ የተጠየቅነው ምንድነው cost of goods sold cost of goods sold ደግሞ ምንድነው አለ cost of merchandise available for sale ስንት አለን 41000 minus ending inventory ስንት አለን እዚህ ጋር ending inventory 15000 አለ ስለዚህ 15000 ከ41000 እንቀንሳለን 15000 ስንቀንስ ስንት ይመጣል 26000 ይመጣል ነው this one is going to be the cost of what goods sold cost of goods sold ይሆናል ማለት so cost of goods sold 26000 አለ ምርጫ ላይ ማየት እንችላለን ይሄንን ማየት እንችላለን ምርጫ ላይ ስንት አለ a 26000 አለ ማለት ነው so cost of goods sold ይሄን ይሆናል 26000 ይሆናል ማለት so thank you for watching this video ስለተከታተላችሁኝ አመሰግናለሁ so ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል ቪዲዮን ከወደዳችሁ ለሌሎች እንዲደርስ ሼር ማድረጋችሁን አትርሱ ሰብስክራይብ አድርጉ ሌሎች ቪዲዮዎች በፍጥነት እንዲደርሳችሁ የደወል ምልክቷን እየተጫናችሁ ሰብስክራይብ አድርጉ ላይክ ኮሜንት አድርጉ እነዚህን ባደረጋችሁ ቁጥር ሌሎች ቪዲዮዎችን ይዤ እንድመጣ ያበረታታኛል በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ